ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ጋዜጠኛው አስፋው መሸሻ ከዚህ ዓለም በሞት ተለይቷል። በጣም ነው የሚያሳዝነው። እግዚአብሔር አምላክ ነፍሱን በአጸደ ገነት ያደርግለት። ቤተሰቦቹ፣ ወዳጅ ዘመዶቹ፣ ጓደኞቹ እንዲሁም ደግሞ ልጁ እግዚአብሔር አምላክ ያጽናቸው፣ መጽናናትን እመኛለሁኝ። ታሞ ድኖ ወደ ቤት መመለስ በጣም ከባድ ሆኗል። እንዲሁም ደግሞ አሉ ጥሩ ሰዎች፣ መልካም ሰዎች ናቸው የምንላቸውን ሰዎች እያጣናቸው ነው ያለው እና በጣም ነው የሚያሳዝነው። እግዚአብሔር አምላክ እንግዲህ ነፍሱን በአጸደ ገነት ያደርግለት። ማንም ሰው ከሞት አይቀርም፣ ሁላችንም ወደዛው ነን። ነገር ግን ደግሞ ያስተላለፈው መልእክት በጣም ነው የሚያሳዝነው። ማለትም የልጄን ነገር አደራ ብሏል። ይህን ያለበት ምክንያት አባቱንና ሚስቱን በአንድ ጊዜ በሞት ሲያጣቸው ምን ያክል አዘን ከባድ እንደሆነ ስለሚያውቅ ለዛም ነው የልጄን ነገር አደራ ያለው። አባትና ልጅ ደግሞ በጣም ነው የሚዋደዱት። ከጎንህ ብዙ ነገር ቢኖር አማካሪ ያስፈልጋል፣ አይዞህ ብሎ የሆነ ችግር ሲገጥም ፈጥኖ ደራሽም ያስፈልጋል። አባት ኩራት ነው እና ለልጁ በጣም ከባድ ነው። እግዚአብሔር አምላክ ያጽናህ እላለሁኝ። በጣም ነው የሚያሳዝነው። ማለት የሚናገራቸው ቃላቶች ሁሉም ያሳዝናሉ እና የባለፈ የአባቶች ቀን ዕለት አባቴ ወድሃለሁኝ፣ መልካም የአባቶች ቀን ሲል አባትም ደግሞ እኔም ወዳለው ልጄ ብሎ በአባቱ ስም ነበረ ምሎ ሲነግረው የነበረው ማለት ነው እና ያላቸው ፍቅር በጣም የሚያስቀና የሚያስደስት ነበረ እና ይህ ነገር አባትን ማጣት ማለት ለልጁ ከባድ ነው። ጠንካራ ጎበዝ ሁን፣ አይዞህ፣ እግዚአብሔር አምላክ ጽናቱንም ብርታቱን ይስጥ እላለሁኝ። ሁላችንም ደግሞ ማንም ሰው ከሞት ስለማይቀር ባለችን ጊዜ ነገ ይሁን ዛሬ ይሁን ከአሁን ደቂቃ በኋላ ይሁን መጠሪያችንን አናቅም፣ በምን አይነት መንገድ እንዴት እንደሆነ ማለት ነው እና ስለዚህ ባለችን ጊዜ ባለችን ታይም መጥፎ ነገርን ከምንሰራ ይልቅ ጥሩ ነገር ኢቭን በማድረግ ቢያቅተን በአነጋገራችን ራሱ ሰዎችን ባናስቀይማቸው ሰዎችን ባናስከፋቸው መስራት ቢያቅተን ማስደሰት ቢያቅተን የሆነን ነገር አድርገን ግን ባለችን ነገር ሰዎችን ላለማስከፋት ጥሩ ነገር አድርገን ለመሄድ እንሞክር። ለምሳሌ አንድ ነገር አድርገን ዘላለም አንኖርም፣ ሀጅ ነን። ግን ያ የምንሰራው ስራ የምንናገረው ንግግር ሌሎች ሊጠቀሙበት ይችላሉ ማለት ነው። መልካም ንግግራችን ራሱ እንደዚህ እኮ ተብሎ ነበረ ብሎ እንደ ምሳሌነት በመልካም አነጋገር ሊወሰድ ይችላል። ስራችን ደግሞ ሁልጊዜም ጥሩ ነገር እንደሆነ ሌሎችም ሊማሩበት ይችላሉ እና ባለችን ሰዓት መጥፎ ነገር ላለማሰብ ጥሩ ነገርን አድርገን ለማለፍ ያብቃን እላለሁኝ። እግዚአብሔር አምላክ ነፍሱን በአጸደ ገነት ያድርግልክ።